ጠናስተልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ለሰዓቱ ወደ አሰናዳሁላችሁ አጫጭር ዓለም አቀፍ ዜናዎች ከማለፌ በፊት አስደሳች ሰበር ዜና አለ። ኢትዮጵያ የታላቁ የህዳሴ ግድብ ሶስተኛው ዙር የውሃ ሙሌቷን በስኬት አጠናቀቀች። ትናንትና አመሻሹም የግድቡ ውሃ ሞልቶ በአናቱ ላይ መፍሰስ ጀምሯል። ታላቁ የኢትዮጵያ ህዳሴ ግድብ ከግብጽና ከሱዳን እንዲሁም ከሌሎችም ዓለም አቀፍ አካላት ከፍተኛ ጫና ሲደረግባት የቆየችው ኢትዮጵያ ድምጿን አጥፍታ ላለፉት ቀናት ግድቧን ስትሞላ የከረመች ሲሆን ሶስተኛው የህዳሴ ግድብም ሙሌቱ ማምሻውን ተጠናቆ በግድቡ አናት ላይ ውሃው ፈሷል። አባይ ወንዝ ከዓለማችን ረዣዥም ወንዞች ቀዳሚውን ሲሆን 6696 ኪሎ ሜትሮችን ይምዘገዘጋል። በዚህም ግድብ ላይ ኢትዮጵያ ባይተዋር ሆና ለረዥም ጊዜ ስትመለከት የነበረው ወንዟን እነሆ በ2003 ዓመተ ምህረት አንስታ በግድቡ ላይ ታላቅ የህዳሴ ግድብን መገንባት ጀምራለች። ግድቡ ውሃ እንዳይዝ ከፍተኛ ጫና የተደረገ ቢሆንም ነገር ግን ኢትዮጵያ ጫናዎቹን ተቋቁማ አንድ ሁለት ያለች ግድቦቿን ከአፍ እስከ ገደፉ ሞልታለች። አሁን ላይ ሶስተኛው ዙር የውሃ ሙሌትም ትናንትና ምሽት በስኬት የተጠናቀቀ መሆኑ ተገልጿል። ከዚህ ጋር ተያይዞ የግድቡ ሰራተኞች ደስታቸውን እየገለጹ ሲሆን የግድቡ መሞላት ደስታና ብስራትም በዛሬው አሊያም በነገ ዕለት ይበሰራል ተብሎ ይጠበቃል። በውስን ተርባይኖቹ ኃይል ማመንጨት መጀመሩ በዚሁ ዓመት የተበሰረለት ታላቁ የህዳሴ ግድብ አሁን ደግሞ ሶስተኛው ዙር የውሃ ሙሌቱን አጠናቋል። ኢትዮጵያ በገዛ ወንዟ ላይ ለራሷ ጥቅም በገነባቸው ታላቁ የህዳሴ ግድቧ ጉዳይ ከጎረቤታችን ሱዳን እስከ ግብጽና ላይ ምዕራባውያን ድረስ የተባበሩት መንግስታት አደባባይና ሸንጎ ጭምር ቆማለች። ኢትዮጵያ በግድቡ ምክንያት ብዙ አይታለች። ኢትዮጵያውያን ግድቡ እንዳይናቸው ብሌን የሚመለከቱትና ሳያሳኩት የማይተኙት እንደሆነ በየጊዜው አረጋግጧል። በብድር አሊያም በሌላ ነገር የማይገነባውና ኢትዮጵያውያን ከኪሳቸው አውጥተው በቀጥታ የሚገነቡት ይኸው ታላቁ የህዳሴ ግድብ በብዙ ተግዳሮትና በብዙ አሳዛኝ ክስተቶች መሃል ቢሆን አሁንም ሶስተኛው ዙር የህዳሴ ግድቡ ሙሌት በስኬት ተጠናቆ ወደ አዲስ ምዕራፍ ተሻግሯል። ይህ ለሁሉም ኢትዮጵያዊ የሚሰጠው ትርጉም የተለየና የሚያስደስት በመሆኑ ነው። ይህ ሰበር ዜና ለሁሉም ኢትዮጵያውያን አስደሳች የሚሆነው ታላቁ የህዳሴ ግድባችን ካፍ እስከ ገደፉ ሞልቶ ሶስተኛው ዙር ሙሌት ተጠናቆ እዚህ ደርሷል። ቀሪ ግንባታ ደግሞ ተጠናቆ ድሉ ሁሉ የተሟላ እስኪሆን ሁሉም ኢትዮጵያዊ በተስፋ በጉጉትና በስኬት መንፈስ ግድቡን ይጠብቃል። ኢትዮጵያውያን ወንድምቶቻችን እንኳን ደስ አላችሁ፣ እንኳን ደስ አለን። ወደ ዕለቱ መረጃዎች አልፋለሁ። በቅድሚያም ስለ ኤችአይቪ ኤድስ መከላከያ ክትባት የተሰማውን አንድ አስገራሚ ዜና ነው። አዲስ የኤችአይቪ ኤድስ መከላከያ ክትባት በዓለም የጤና ድርጅት ለመጀመሪያ ጊዜ እውቅና ተሰጠው። ድርጅቱ በወራት ልዩነት በክትባት መልክ የሚሰጠው ይኸው የኤችአይቪ ኤድስ መከላከያ ጥቅም ላይ እንዲውል በዛሬው ዕለት ፈቃድ ሰጥቶ ፈቅዷል። ይህም ሰዎች በቫይረሱ እንዳይያዙ ከሚወሰዱ የመከላከያ እርምጃዎች አካል እንደሆነም የተነገረለት ሲሆን በአንድ ጊዜ ክትባትም ለረጅም ጊዜ እንደሚያገለግል የተነገረው ይኸው መድኃኒት በሰዎች ሰውነት ውስጥም በመግባት የመከላከል ስራን ይሰራል። ክትባቱ በሁለት ዙር እንደሚሰጥ የተገለጸ ሲሆን በመጀመሪያው ዙር በሳምንታት ልዩነት ሁለት ጊዜ የሚሰጥ ነው ተብሎለታል። በመቀጠልም ክትባቱ በየስምንት ሳምንት አሊያም ሁለት ወር ልዩነትም በቋሚነት እየተሰጠ ሰዎች በቫይረሱ እንዳይያዙ ለመከላከል ይረዳልም ተብሏል። ክትባቱ ቫይረሱን በመከላከል ረገድ ውጤታማ ነው የተባለ ሲሆን ክትባቱ ለተጠቃሚዎቹ ገና መድረስ አልጀመረም ተብሏል። በቫይረሱ ተጋላጭ የሆኑ በርካታ ሰዎችም አሁን ላይ በየዕለቱ የሚወስዱት የመከላከያ እንክብልን በመዋጥ ላይ ይገኛሉ። ክትባቱ ጥቅም ላይ እንዲውል እውቅና ማግኘቱ ለኤችአይቪ ኤድስ ተጋላጭ የህብረተሰብ ክፍሎችም መልካም ዜና ነው ተብሏል። ከዚህ ቀደም አሜሪካ የኤችአይቪ ኤድስ መከላከያ ክትባቶችን ለዜጎቿ ልትሰጥ እንደምትችል አስታውቃ ነበር። አፕሪቱድ ወይም
ካቦቲግ ራቪየስ የተባለው ሄው ክትባትም በተለይም ለቫይረሱ ተጋላጭ ለሆኑና ከ35 ኪሎ ግራም በላይ ክብደት ላላቸው ወጣቶች እንዲሰጥ አሜሪካ ማጽደቋ ተገልጿል። ገዳይነቱ 38 ዓመታትን ያስቆጠረው ኤችአይቪ ኤድስ በዓለም ዙሪያ 37 ሚሊዮን ሰዎችን የገደለ ሲሆን ከነዚህም ውስጥ 25 ሚሊዮን ያህሉ አፍሪካውያን ናቸው። በዓለማችን በየዓመቱ 1.7 ሚሊዮን ዜጎች በኤችአይቪ ኤድስ ቫይረስ የሚያዙ ሲሆን በ2020 ዓመተ ምህረት ብቻ ከ680 ሺህ በላይ ዜጎች በዚሁ ቫይረስ ምክንያት ሕይወታቸውን አጥተዋል። በሌላ ዜና የአሜሪካ አፈጉባኤ ናንሲ ፔሎሲ የእስያ ጉዟቸውን ጀመሩ። አፈጉባኤዋ ታይዋንን ጨምሮ 5 ሀገራትን የመጎብኘት ፕሮግራም እንዳላቸው ቀደም ብለው ማሳወቃቸውን ተከትሎ ቻይና ወታደራዊ ልምምድ በማድረግ ጭምር ቁጣዋን የገለጸች ሲሆን እኚህ የአሜሪካ አፈጉባኤ ናንሲ ፔሎሲ እግራቸው ታይዋንን ለመርገጥ ካሰቡና ወደዚያ ከተነሱ ከፍተኛ እርምጃ ወስዳለው ስትል ቻይና ማስጠንቀቋ ይታወቃል። አፈጉባኤዋ ናንሲ ፔሎሲ በታይዋን ያደርጉታል የተባለው ጉብኝትን ተከትሎ ቻይና ወታደራዊ እርምጃ እንደምትወስድ ማስጠንቀቋን ተከትሎ ከዋይት ሃውስና ከሌሎችም አካባቢዎች የሚወጡት መረጃዎች እንደሚጠቁሙት ምናልባት ታይዋን ሳይደርሱ በእስያ ጉብኝታቸውን አድርገው ሊመለሱ ይችላሉ የሚል መረጃም ተጠቁሟል። በዚህ መሰረት አፈጉባኤ ናንሲ ፔሎሲ የእስያ ጉብኝታቸውን የጀመሩ ሲሆን ለሩቅ ምስራቅ ሀገራት ቀረብ ወደምትለው የአሜሪካ ግዛት ወደሆነችው ሃዋይ ደሴት መብረራቸውን መገናኛ ብዙሃን ዘግቧል። ፔሎሲ በጉብኝታቸው ታይዋን ተካታ የነበረች ሲሆን ነገር ግን የቻይና ከፍተኛ ቁጣ ከተሰማ በኋላ በጉዞ እቅድ ላይ ማስተካከያ ሳይደረግበት እንዳልቀረ ሲኤንኤን ከቅርብ ምንጮቼ አግኝቻለሁ ሲል ዘግቧል። የአፈጉባኤዋ የታይዋን ጉብኝት የተሰረዘው የቻይናን ማስጠንቀቂያና ቁጣ ተከትሎ ነው። የቻይናው መሪ ጂ ጂንፒንግ ለጆ ባይደን በእሳት አይጫወቱ፣ በእሳት ከተጫወቱ እሳት ይበላውታል ሲሉ ቃል በቃል ለጆ ባይደን መናገራቸው መዘገቡ አይዘነጋም። በዚህም ምክንያት አፈጉባኤ ናንሲ ፔሎሲ የእስያ ጉብኝታቸው ጃፓን፣ ደቡብ ኮሪያ፣ ማሌዥያ እና ሲንጋፖር ብቻ ሆኖ እንደሚወሰን ይጠበቃል ተብሏል። ናንሲ ፔሎሲ ስቷቸው ታይዋን ከገቡ ግን የሚፈጠረው ነገር ለዓለማችንም መጻኢ ዕድልና መጻኢ ዕጣ ፈንታ ምናልባት አስቸጋሪ ሊያደርግ ይችላልም ተብሏል። አሜሪካና ቻይና በታይዋን ጉዳይ ከፍተኛ ያለመግባባት ችግር ውስጥ ሲሆኑ አሜሪካ ታይዋን የቻይና አካል አይደለችም ስትል፣ ቻይና በበኩሏ ታይዋን የግዛቴ አንዷ አካል ናት፣ እንደ ክልሌ ነው የምቆጥራት የሚል እምነት አላት። የሁለቱ ሀገራት ፕሬዚደንቶች ከትናንት በስቲያ በስልክ መወያየታቸው በጉዳዩ ዙሪያ ከፍተኛ ጠንካራ ቃላት ጭምር መወራወራቸው አይዘነጋም። በሌላ ዜና የአውሮፓ ምድር በከፍተኛ የኢኮኖሚ ድቀት እየታመሰ ነው። የእንግሊዝ የባቡር አሽከርካሪዎች የስራ ማቆም አድማ መምታታቸው ተሰማ። የሩሲያና ዩክሬን ጦርነትን ተከትሎ የዓለም የምግብና ነዳጅ ዋጋ በከፍተኛ ሁኔታ በማሻቀብ ላይ ይገኛል። የዋጋ ግሽፈቱንም ተከትሎ በርካታ ሀገራት የኑሮ ውድነቱን ለማረጋጋት በሚል የተለያዩ እርምጃዎችን በመውሰድ ላይ ሲሆኑ ሩሲያ 40 በመቶ የአውሮፓ ሀገራትን ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራትም በሩሲያ ላይ ማዕቀቦችን በመጣል ላይ ናቸው። በዚህና ሌሎችም ምክንያቶችም በአውሮፓ የምርቶች ዋጋና አቅርቦት ፍላጎት በመጨመሩ ዜጎች መንግስቶቻቸውን በተለያዩ የኢኮኖሚ ማረጋጊያ እርምጃዎች እንዲወስዱላቸው እየጠየቁ ነው። የብሪታንያ የባቡር ትራንስፖርት ሾፌሮችም የ24 ሰዓታት የስራ ማቆም አድማ ማድረጋቸውን ሮይተርስ ዘግቦ አንብበናል። አሽከርካሪዎቹ የስራ ማቆም አድማ የመቱት መንግስት ለኑሮ ውድነቱ ምላሽ ይስጥና የደሞዝ ጭማሪ ያድርግልን በሚል እንደሆነ ነው የተገለጸው። ተጨማሪ የባቡር ትራንስፖርት አሽከርካሪዎችም የፊታችን ረቡ የስራ ማቆም አድማ እንደሚመቱ የሰራተኞቹ ማህበር ገልጿል። ባሳለፍነው ሳምንት የዓለማችን ግዙፍ የአቪዬሽን ተቋም የሆነው የጀርመኑ ሉፍታንዛ አየር መንገድ ሰራተኞችም የአንድ ቀን የስራ ማቆም አድማ
መምታታቸውና ድርጅቱም በሚሊዮን ዶላሮች እንዳጣ መግለጹ ይታወቃል። ሰራተኞቹ ድንገቴ ሳይሆን የታቀደ አድማ የመጡት የኩባንያው የተጠቀሰውን የደሞዝ ማስተካከያ እንዲያደርግ ቢጠየቅም ምላሽ ለመስጠት ፈቃደኛ ባለመሆኑ እንደነበር በወቅቱ መዘገባቸው ይታወቃል። አድማውን ተከትሎም የሉፍታንዛ አየር መንገድ ከ1000 በላይ በረራዎችን ለመሰረዝና በሚሊዮን ዶላሮችን ለማጣት መገደዱ ተዘግቧል። በተለያዩ የጀርመን ግዛቶችም ባሉ አውሮፕላን ጣቢያዎች ያሉ ከ20000 በላይ የሚሆኑ የአየር መንገዱ ሰራተኞችም አስቀድመው አድማ እንደሚመቱ አየር መንገዱን አስጠንቅቀውት እንደነበር መገናኛ ብዙሃን በስፋት እየዘገቡ ይገኛሉ። ክብራን አድማጮች ለሰዓቱ ብታረምጧቸው ያልኳቸው ከሀገርኛ እስከ ዓለም አቀፍ ያጠናቀርኩላችሁ አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸርንቆይ።